ክብር አምጡ ለጌታ ክብር እልልታ ጮት ይሁንለት እኔ እዚህ ቸርች መኖርም አላቅም የሁለት ወር ከ15 ቀን የሶስት ወር የፈሰሰ ያለቀስኩ ወደ ዳቶ የሮጥኩ የርኩ ነው ሄጀ ዳቶ ስደርስ ባሩዝግ ነው ጌታ ሆይ ምን ሊሆን ነው እስራኤል ቢጸልናለ ማርስ ይሆናል ይያልኩ ያለቀስኩ ከዛ በባጃጅ መጥቼ ሞቢል ላይ ወርጄ ከሞቢል ወደዚህ ገባው ደምም ባያለቀስኩ ገባው ደም ካለ ላይ ንፋሳው ተመንደ ቦምባ ነው እኔ ሐኪም ቤት አለድም ከዚህ በኋላ 5 አመት ሙሉ ተንከራትቻለሁ አለድም ሐኪም ማልስ የለም ጌታ ኢየሱስ ያለው ሰምቼ እመለሳለሁ ብዬ መጣው ማጥቼ እዚህ ጋር ማል ላይ ተቀምጬ ያለው ፓስተር ያለን ሰጥቼ ፓስተር ወሰርኩኝ በአልጋ ያለው በአልጋ ላይ ላጥፎ አልጋ ያለው ግርግዳ ያለው በግርግዳ ላይ ቴሌቪዥን ያለው ላጥፎ አለ እሺ ብዬ ላጠፉ አልጋ ላይ ከዛ በኋላ የፈሰሰኝ በተርኩኝ ያችን ካለጠፉ በኋላ ቃጣለ ለጌታ ከበረ ለልታ ኢየሱስ ጌታ ነው ኢየሱስ ጌታ ነው ሃሌሉያ ሃሌሉያ ጉባኤው ለናዝሬቱ ኢየሱስ ክብር ይሰጣል የአምስት አመት ስቃይ በሰላም እግዚአብሔር አሳርፈዋታል እግር ያለ ሁሉ ቆሞ ለናዝሬቱ ኢየሱስ እልልታ ጮት ይገባል ለሥራው ባለቤት እልልታ ጮት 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 ሰይ ጌታ ክብራችሁ ቁጭ በሉ በጣም ይገርማል አባ እስቲ እዚህ ቤት ለሚሰራው ለእግዚአብሔር መንፈስ ክብር አምጡ እስቲ ድገሙና አምጡ አባቴ እቺ እናት እንደዚህ ነው ያለችኝ በጣም ነው የሚገርመው ለአምስት አመት ያህል ልጅ መውለድ ፈልግ ነበር በዚህ ሁኔታ ውስጥ አለች ለአምስት አመት ደም ይፈሰኛል አለች ያስኩኝ ስትል ሆነልኝ ስል ይወጣል ይጠፋል አለች በጣም ጨነቀ ነበር ደም ይፈሰይ ነበር አለች አፈላልጌ መጣው አለች ፈልጌ መጣው አለች እዚህ ጋር በሚሰጠው ስቲከር ላይ ስቲከሩን ከወሰድኩ በኋላ የእግዚአብሔር ሰው ቃል አወጣልኝ አለች ተናገረብኝ አለች አሜን ብዬ ሄድኩኝ ለአምስት አመት ማርገስ ፈልግ ነበር መውለድ ፈልግ ነበር አሁን ግን ነፍሰ ጡር ነኝ ትላለች የደሙ ምንጭ ቆሟል ምንጩ ቆሟል ትላለች ለጌታ ከበር ሃሌሉያ እነምሌ ተፈወስኩ ነው ምትለው አረግዝኩ ነው ምትለው ተፈወስኩ አሁን ነፍሰ ጡር ነኝ ትለኛለች ወጋቤ ኢማም ላቀቀኝ እግሬ ሁለቴ ታስሮ ነበር ላቀቀኝ ኩላሊቴ ሁለቴ አብጦ ነበር ላቀቀኝ ምባልጋው ባለቤቴ ካልወለስ ለቂቀ ጠፋለሁ ይላል ሌላ ህይወትሽን ጨርሰሻል እኔ ሌላ ህይወት ነው ምባልጋው ብሎ ሲያስለቅሳይ ነበር አባ ሰማችሁ ባለቤቴ አለኝ አንቺ ከዚህ በኋላ ጥቅም የለሽም አትወልጂም ብሎ ጥሎይ ሊሄር ነበር አለች የሰማይ አምላክ ጣልቃ ገባ አረባክ እጅን ከፍ አድርግና ጣልቃ ገባ በሉ ባካቸው ይሄ ቤት የመፍቴ ቤት ነው አተ ይሄ ቤት የመፍቴ ቤት ነው አተ ባለቤቴ ጥሎይ ሊሄድ ሲል አለች የእግዚአብሔር ሰው ባወጣው ቃል አለች አሁን ነፍሰ ጡር ነኝ ይሄን ላደረገ ጌታ ክብር አታመጡ እናቴ ደሙ ቆመ ቆመ በቃ አሁን ሁለት ወር ከ15 ቀን እሺ አሁን ነፍሰ ጡር ነኝ አልሽኝ ምን ያህል ጊዜ ሆነሽ ሁለት ወር ከ15 ቀን ለጌታ ክብር አታመጡም ይችላል ሃሌሉያ እንደም ተደማ የአምስት አመት ስቃይ ነው አለችሁ የአምስት አመት ስቃይ አይ ባሮም ትግስተኛ ነው አዎ ወነት አምስት አመት ሙሉ ደም ነው የሚፈሳው እንት ነው ኢየሱስ ጌታ ነው ጌታ መልካም አይደለም ስር ነቀለ ያምጣ አሜን ቀኝ ከፈርግልኝ ከዛሬ በኋላ በጌታ በኢየሱስም በህይወታችሁ ስር ነቀለውት ይሆናል አሜን አሜን አምስት አመት ሙሉ አምስት አመት ደም ነው የሚፈሰው
ይፈሳል እንደ ቦምቦን አለች yes አስቸጋሪ አለች እነት ደሙ ቆመ አህ ምፈልገው ልጅ መጣ yes ያ ባለን ወደደኝ yes ጉባኤ ለጌታ ክብር ያመጣ ለጌታ ክብር ለልታ ሰይ ደስ ያለው ለጌታ ታሸምበ ተሳጋላተ ነተሳጋላተ ተሳጋላተ አይካባካ አያባካ ሞገተባካ ነባዳዳሰ አሳይከርሽ ለገትሽ ሾሮይ ሞትሽ ካቶሳውን ሻጣ አነ ታሸምበ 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 ተሳጋላተ ነተሳጋላተ ተሳጋላተ የሱስ ቤቴ ሲገባ ወዳጄ ቤቴ ሲገባ አለፈ እንደዋዛ ስመሳ ተሳ ይባላል የመጣሁት ከዚህ ከዋሳ ነው ከዚ በፊትም አዋሪያው ጋር ተገልግያለሁ ገሳውስ ገብቼ 2014 እግዚአብሔር በሱ አማካይነት መኪና ሰጥቶኛል በዚህ ቤት ያንን ለመሰከር እዛ ጥቁራ ባለው ቸርች ተራው አልደረሰልኝም ተነስቼ ነበር ሁለተኛ የሆነልኝ ሁለት ሰው ተጸልይ ያለው ጌስታውስ ገብቼ የሥራ መደብ እንዲቀየርልኝ ብዬ አዋሪያው ጋር አጸልይ ያለው ጌታ ረቶኝ መደቡ ተቀይሮ ደብዳቤ በእጄ ያለው ጌታን አመስግኑልኝ ከዚህ በፊት ጌስታውስ መጣው ምንም አልነበረኝም ሐዋርያው ጸልይልኝ ወዲያው መኪና አገኘውን ለመመስከር ታችኛው ቸርች መጣው እድል አላገኘው ስላል መሰከርኩ ነው መሰለኝ መኪናው ተበላሸች መኪናውን ሸጬ ሌላ መሬት ሰፊ ገዝቻለሁ አሁን ደግሞ የሚመጥነኝ መኪና ያስፈልገኛል ቃል አውጣ እሱ ብቻ አይደለም የሥራ መቀየር መደም መቀየር ፈለኩኝ በጣም አስቸጋሪ ነው በዚህ ወቅት ቅድም ከጀርባ ሲያወራይ ነበር በጣም አስቸጋሪ ወቅት ነበር ገስታውስ ገባው እንደዚህ ያለኝ ተቀይሯል መደብህ አለኝ ልክ በተጸለየ ጊዜውን ጠብቆ እግዚአብሔር ይህ የመጀመሪያው ነው አሁን ደግሞ ተሻሽሎ እድገት አግኝቼ ነገሬ ተለውጦ መደቤ ተቀይሮ መጥቻለሁ ተሳክቶልኛል ገስታውስ ገብቼ ታሪኬ ተቀይሯል አሁን ያ የማይመጥነውን መኪና ሸጬ መሬት አለኝ አሁን ደግሞ ያለ ብር መኪና ማምጣት የሚችል አምላክ እንዳለ አውቃለሁና ሌላ መኪና እዘዝ ነው የሚለው ሃሌሉያ እምነቱ ነው አባት እግዚአብሔር ሆይ ካላሰባችሁ ቦታ ያላሰባችሁ ነገር በድንገት ወደ እጅ ይግባ አሜን ወደ እጅ ይግባ ወደ እጃችሁ ይግባ አሜን በፍጹም ይሳካላችሁ አሜን በኢየሱስም ሆነዋል ስሜ ተነሽ ነኝ ከዞአይ ነው የመጣሁት ባለፈው እግሬ በጣም አመመኝ አበጠ በጣም አብጦ መራመድ ራሱ ሁሉም አልችልም ጫማ አላረግም በአንድ እግር ጫማ አርጌ እስከ ወላይታ ሶዶ ድረስ ገባው ከዛይ እና ገዝታውስ ገብቼበት እንደም ብዙ ሰው አለ ብዙ ሰው አለ እግዚአብሔር ይባርካችሁ እኔን አይቶ አስተናጋጆቹ እኔን ቀደም አርጎበት አስገቡ ከዛ ሐዋርያው ጸለየልኝ ዘይትም ቀባልኝ ወዲያው እዛን ቀን ያመመኝ አድረ ነበርኩ በጠዋቱ ሄጀ ወደዚ ወደ ሐዋሳ የሆነ ለቅሶ ሲደውሉ በቃ እንደምን ሞኛ ሄዳለሁ እየወጥቼ ማኪና ውስጥ ፈነዳ እግሬ ፈነዳ ምግል ወጣ የተራመርኩ ገብቼ ለክሶናል ቅሼ ወጣው እግዚአብሔር ይባርክ ዘመኑ ይባረክ ጌታ ይባርክ ጌታ ነው በልልታ በጭብጨባ መስግነው ላችሁ ኢየሱስ ክርስቶስ ጌታ ነው እንዲህ ነው ያለቻለችው አባ ወደ ወላይታ ሶዶ የሄደችበት ኬዝ ይሄ አንድ እግሯ ታሟል አብጧል ስለዚህ ጫማም አንድ እግር አድርጌ ነው የገባውታለች ሶዶ ገስታውስ
አንድ ግር ጫማ አርግቼ ነው ሶዶ ገስተውስ የገባው ታለች እንደገባውኝ ብዙ ሰው ነበር ወረፋ አይደርሰኝም ብዬ ነበር ሰዎች ግን እኔን አስቀደሙኝ ጸለይክልኝ አደርኩኝ እንደዛው በማለዳ ለቅሶ አለ ተብዬ ከአዋሳ ተደወለልኝ ከአዋ ወደ አዋሳ ለቅሶ ስመጣ ድንገት መኪናው ሳላውቀው እግሬ ፈነዳ መግል ከእግሬ ወጣ በአንድ እግር ያነከስኩኝ የሄድኩት ሴት አሁን ተፈውሼ አለች በሰዓቱ በሁለት እግሬ ለቅሶ ገብቼ አልቅሼ ወጣሁኝ ነፃ ወጥቻለሁ እግዚአብሔር ፈውሶኛል ትላለች ለጌታ ክብር አምጡ እስቲ ጌታን በልልታ በጭብጨባ አክብሩላቸው ማቃንኪ አስፈውን ጀደማ ካንፈ ቦሬ ራቲ የሮ ተኮ አስጋሳውሲ ሴነንቱሬ ግዝገስታውስ ገብቼ ነበር ገስታውሲ የሮን ሴነኬ ሰቲ ገስታውስ በገባው ግዜ እናፍ ከደተሜ ቱሬ ተጸልዮልኝ ነበር ካናፍ የሮሰነኬ ሰቲ ባየህኔ ቢፈምታ ዋቀዮሲ ኤብሳ ባልባልኬ ባናሜ ረጀደሜ ነምኒ ዋቀዮ እርገማን እስራኤል ናከረቴ ቱሬ በዛ በጸሎቱ ሰዓት በር ይከፈትላል ትባረካለ ተብዬ ተጸለየልኝ ካናፍ የሮሰነ ዴቤን ገሌ ኦማን ቀቡ ቦሬ አኩማንገሌን ተከርገን ጀሙራሰ እርገን ቱሬ ቦዳ ከራይም በከምኔኒ ዋቀዮ ለፈናፍከኔ አሜን እንደዚህ አለ ከዚህ ተጸልዮልኝ ወጣው ሰወጣ ምንም አልነበረኝም ወደ ቦሬ ወደ መጣውበት ሀገር ተመለስኩኝ በማላቀው መንገድ እግዚአብሔር መሬት ሰጠኝላል ላፍቲኩን ሄክታ ካሬ ይበሰደቴዳ ኤ መሬት 800 ካሬ ይላል አማሃርከክ ያከሰገሌ አሁን በጄ ገብቷል ተፈቹዱፈ ለዚ ጌታ ላከብር ነው የመጣውት ምንም የሌለኝ ሰው እግዚአብሔር መሬት ሰጥቶኛል ይላል ለጌታ ክብር አምጣው ደበላታ ደንሲ ካሬን ይበሰደቲ አማ ፕሮሲሲሳ ሁንዱማ ጥሙሬ ከፈልቲሳስ ጥሙሬ ሃርካክ ያገሰገሉዳፍ ዋንቲ ሃቬንጅሩ ጥሙሬንጅራ አንኒሞ አዶላ ረቲዳ ናኖ አዶላ መጋላ ክብር መንግስት በከጀደሙ ረቲ ካሬን ይበሰደት አመስ ዋቀዮ ናፍ ደበለጅራ ዋቀዮ ናፍ ገለቴ ፈዳ ዋቀዮና ይብሴራ እንደዚህ ይላል ምንሱ ብቻ ቦሬ ላይ 800 ካሬ እግዚአብሔር ሰጠኝ ምንሱ ብቻ እንደገና አዶላ ክብረ መንግስት በሚባል ከተማ ላይ እንደገና 800 ካሬ ሁሉን ነገር ጨርሼ ክፍያ ጨርሼ ልቀበል ነው ይላል ለጌታ ክብር እሰይ ሃሌሉያ በጣም ደስተኛ ነኝ አሜን እሱም ቤት ቤት ያለ ነው እንዴ አባ እንደዚህ ቆኖ 5 ሳንቲም የለኝም እኔ እዚህ ስመጣ ምንም ስባሪ ከዚህ ወጥቼ ሲሄድ አባ እንደዚህ ያለኝ በር ተከፍቷል በረከት አግኝቷል ትባረካለህ አለኝ ልክ እንደር ከተማ እንደገባው 800 ተቀበሉ አሁን ደግሞ ጨርሼ 800 ጨርሼ ልወስድ ነው ሁሉ ነገር ተጠናቆ እጄ ላይ ገብቷል አሁን 1600 ካሬ ተቀብያለሁ ነው የሚለው ከጸሎት በኋላ 5 ሳንቲም የለኝም ያለው ሁለት እጅ ከፍ አድርግልኝ ይሄ ሰው በገንዘቡ አይደለም አሁን ለዚህ ቦታ ጉዳይ እሱ አልደከመም አልለፋም አልሰረቀም ቃል ብቻ ያመጣው ቤት ሁለት እጅ ከፍ አድርግልኝ መቼም በዚህ ኑሮ ጉድነት ሰርተ ቆጥበ አጥራቅመ ሳይሆን የሰራዊት ጌታ እግዚአብሔር እንዲህ ያደርጋል ከእናንተ ለብዙዎቻችሁ ከነገ ሰኞ ጀምሮ ለአንዳንዶቻችሁ መንግስት ይተባበራል አይዛቦች ይገዙልሃል አሜን በሮች ይከፈታሉ ይከፈታል የስራ በር ይከፈታል የውጭ በር ይከፈታል የትዳር በር ይከፈታል እግዚአብሔር አማራጭ ያበዛል ያበዛል እሱ ብዙ አማራጭ ብዙ አማራጭ ብዙ በሮች ብዙ በሮች እግዚአብሔር ያዘጋጅላችኋል አሜን እንኳን ደስ አለና